Nasiha Islamic Media. Nasiha Islamic Media. Subscribe. كاير مجمره يلقى كوتن فيديو بدل مدت ادمتونا حسابين ندت غنزبو لي سلافلكو نو يا زغيوت انداي درارب معناتنا انا بمجمره درجه حسابين سغلط يا ايتوبيا مسلموچ يا مسجدوچن فرسا بتملكته በጣም ቁጣችንን አሰምተናል ሁላችንም ዓለም አቀፍ በሆነ ሁኔታ ደግሞ እህት ወንድሞች በተለያየ ቋንቋ ሰዎች እንዲገነዘቡት ማድረጋቸው የሁላችንም መስከረነት ነው አይተናል በዚህ ቀርያላቸው ሰዎች አሉ ነገር ግን እኛ ሙስሊሞች ሁሉ ጊዜ ችግራችን ምንድነው سنነካ ብቻ ነው ምንነሳው ዝግጁ አይደለንም ሁሉ ግዜ የጥቃት ሰለባ መሆናችንን አውቀን ከጥቃት በፊት ሁሉ ራሳችንን አናዘጋጅም ለጥቃት ተመቻችተን ነው ምንቆየው ስለዚህ ለጥቃት ተመቻችተን سنቆይ ጥቃት ያጠቁና ከዛ በኋላ አጥቅተው ቋንጃችንን ሰብረው የሚፈልጉትን አርገው ደማችንን አፍስሰው ነው ከዛ በኋላ መልካም ሊመስሉ የሚፈልጉት ይሄ በተደጋጋሚ የተደረገ ነገር ነው በድምጻችን ይሰማ ወክት በርካታ ነገር በርካታ በርካታ እዚ ነው ሊገልጽም ሊጨርሰው ማልችለው ግፍ በደል ከፈጸሙ በኋላ ነው አይደል እንዴ የታሰሩ ወንድሞቻችንን ኡስታዞቻችንን በድርድር እንፈታለን ብለው ወይም ደግሞ በቃ ይሄንን እንቅስቃሴ ያቆሙልን ይያሉ መደራደር ጀመሩት የተከተከቱ አካለ ጎደሎ የሆኑ የተሰደዱ በርካታ መከራ ይደረሰባቸው ሂጃባቸው ተቃጠለው ቤታቸው ተበረበረው ምኑን የተገደሉት እነዛን ሁሉ ካደ ሙስሊሞች እንደተራ ነገር ቆጥሮ ነው እኛ በጉዳያችን ላይ ሰንገፋ ወደ ድርድር ሊመጡ የፈለጉት ሁሉ ግዜ እንደዚህ ነው የሚያደርጉት እኛ አንድ ነገር ካደረጉን በዛ ባደረጉን ነገር ልክ እኛ እነሱን መጠየቅ ካልቻለን ይደጋግሙታል ችግር የለም አሁን ለምሳሌ መስጊዶቻችን እያፈረሱ ነው መስጊዶቹን እያፈረሱ እኛ ለምን መስጊዶቻችንን ታፈርሳላችሁ ብለን سنናገር ተቃውሞ በመስጊዶቻችን ውስጥ سنወጣ ድምጻችንን ሰሙን سنል ልካደላችሁም سنል እንደ ጠላት መሳሪያ ይዞ በራሳችን ገንዘብ በገዛ ነው አባቱ የገዛለት መሳሪያ አይደለም በራሳችን ገንዘብ ይሄ ደግሞ የገደለ ደግሞኛ ምን ከብለው ደሙስ ላዘዘውም እኛን እንደሞዝ ምን ከብለው ለሱም እኛን እንደሞዝ ምን ከብለው ሁሉም ደሃናቸው እንጀራ ፍለጋ የተሰበሰቡ ናቸው ሁሉ የኛን ገንዘብ ነው ይበሉት አባቱ ያስቀመጠለት ርስት የለም የሚበላው አባቱ ቤተ መንግስት ሰርቷል አስቀመጠለትም ለዚህ ነው ታደረው አባቱ ነዳጅ አልሞላለትም አባቱ መሳሪያ ገዝቶ ጥይት አርጎ አልሰጠው የኛ ገንዘብ ነው ደሞዝን ከብላቸዋለን እናበላቸዋለን እንቀልባቸዋለን ይገሉናል ማስቆም አለብን መገደል ማለት ቀላል ነገር አይደለም የበለገው ወታ በዘሬዶ ሰዎች በዘር ሲጫፋጫፉ በፖለቲካ ሲጫፋጫፉ እየለመድነው ነው ሞትን ነገር ግን እኔ አይደለሁም ነው ማለት እኛ እርስ በርሳችን ምንገዳደው ይሻላል የቀጠርነው እንዴት ይገለነ እኛን የሚያገለግል የኛ አገልጋይ እንዴት ይገለናል አንድ ሰው አገልጋዩን ሲገድለው ምንድነው የሚሰማው አገልጋይ ነኝ ይለዋል ደሞዝ ይከፍለዋል እሱ እንዴት ይገለዋል ፖሊስ የህዝብ አገልጋይ ነው ህዝብ እየገደለ ምንድነው ህዝብ የሚያገለግለው ወላ ጠቅላይ ሚኒስትር ወላ ምና ሁሉም ህዝብ እናገለግላለን ባካችሁ ምረጡን እናገለግላችኋለን ነው እንገላችኋለን ብለው አይደለም የመጡት እየገደሉ ነው እስኪ ሁላችንም እናስበው እዚች ከተማ ላይ ለስራ መጡ ቤተሰቦቹን እየረዳ መስጂድ ለምን ተነካ ብሎ በመጮሁ ምክንያት የእስልምና ጥላቻ ያለው እንደገና ደግሞ የሚያገለግለውን ህዝብ የማያውቅ በሰላምና ጸጥታ ማስከበር ስም ራሱ ባደፈረሰው ጸጥታ ራሱ የሰማውት በመክፈቱ ራሱ የሰዎችን መብት የዜጎችን መብት በመክፈቱ ራሱ ህዝብን በመናቁ ባመጣው ችግር ተው ለምን ብሎ ድምጽን ሰማይ ተከከለ አይደለም ስላለ በጥይት ገድሎ ሆስፒታል ድረስ ፖሊስ ሄዶ ሬሳው ስዳለው ايه يقاي شبر زمن نو دي يقاي شبر زمن نو دي ايه بوليس قدلو مافر مشباكك مازكا كبابي مدفاس سيقبو ريساليوس دي متال يقاي شبر زمن نو اندازي سلا رجا انيا لنفرانو
ማሽማቀቅነው ማሳቀቅነው ምንድነው ገድሎ የሰው ህይወት ቀጥፎ ከዛ በኋላ እንደገና ሆስፒታል ሄዶ ሬሳ ሊወስድ ምን አይነት ንቀት ነው? መንግስቱ ኃይለማርያም እኮ በቀሽ ብር በጣም ዘግናኝ ድርጊት ፈጽመዋል ስንል የቀበሌ ያሉ ጥበቃዎች እዛው ራሳቸው ገድለው ነው የማይሰጡት። ቀበሌው ውስጥ ይገደሉት፣ ጫካው ውስጥ ይገደሉት፣ ቤተሰብ አያገኝም፣ ልብሱን ይሰጣሉ። በጣም አሪዮስ የሆነ እስከዛሬ ከሰዎች ህሊና ውስጥ ያልጠፋ ደርግ የሚባለውን ስርዓት እንደወያኔ እንደምናምን መተው ለመገንደስ የተመቻቸው የቀይ ሽብር ቁርሾ ህዝብ ውስጥ ስለላለ ነው። ልጁን ስለተነጠቀን አስከሬን እስከመውሰድ ደርሶ በዚህ ዘመን አስከሬን ልትወስድ ሆስፒታል ትሄዳለ ምንም ሳታፍር ሳትፈራ? ምን አይነት ንቀት ነው? በጣም እኮ ነው የሚገርመው። በጣም ነው እኮ የሚገርመው። እኛ እኮ በዚህ ዘመን አይቻልም። ምክንያቱም ዓለም አንድ መንደር ሆናለች። ዲሞክራሲ ስርዓት እናቃለን እንዴ? ህዝብ ከሌሎች ሀገሮች ጋር እኮ ራሱን ያወዳድራል። እናንተ በደርግ ዘመን ወይ በምን በየትኛው ዘመን እንደሆነ ተቸንክረ ወያኔ አይምሮን አደንዝዞ ዲሞክራሲ ወይ ስርዓት እንዳይገባ አድርጎ አደንዝዞ በመሃይም በሙሉ ሰብስቦ ሲጫወትብ ስለኖረ አሁን ይሄንን ለህዝብ ታመጣለን? እንደዚህ አይነት አካሄድ ለዚህ ህዝብ ይመጣናል እንዴ? ይሄ ህዝብ ዓለምን ሁሉ የሚገነዘብ ዓለም የት እንዳለና ምን እንዳለ የሚያቀን በዚህ ዘመን ገድለ ሬሳው ስለዳለ ትላለህ እንዴ? መግደል ሳያሳፍር ሆስፒታል ትመጣለህ እንዴ? ሰው እኮ ነው ገደልከው። ጆሮ መሰለህ እንዴ ገደልከው? ሰው ነው፣ ንጹህ ሰው ነው ገደልከው። ከሱ ላይ የሱ የዜግነት ግብር በሱ ዜግነት ምክንያት የሚገኝ ማንኛውም ነገር እየበላ እየጠጣ አባት መሰለህ እንዴ የሚያበላ? እያንዳንዱ እዚህ የተሰበሰብከው በፖለቲካ ተሰብስበ እያንዳንዱ እኔ አንድ ቦታ ላይ የሆነ ሆቴል ውስጥ አየሁት። አንዱ ምንም ያክል ጫት ተሸክሟል። ሆቴሉ ላይ በጣም ነው የሚንከባከቡት። ምንድነው እየጠየቁ አሁን እዚህ ጋር መናገር አልፈልግም። ከሆነ ክልል የመጣ የሆነ ክልል አፈጉባኤ ነው፣ ለስብሰባ ነው የሚመጣው። እንዴት እንደሚጨማለቁ እንዴት እንደሚዘምጡ በኢትዮጵያ ህዝብ ገንዘብ እየገደሉ ቁርጥ እየበሉ ውስኪ እየተራጩ በቤት እየተንደላቀቁ ምድረድሃ ምንም ነገር የሌለው ብጣሽ የሚለብሰው አንሶላ ብርድ ልብስ የሌለው ከቤቱ ሲነሳ ባክግራውንዱ የምታየው ጫማ የሌላቸው ነው። ያንንም ጫማ አድርገንላቸው ሲያርዱ ነው የኖሩት። በጣም ያቅለሸልሻል። እኛ ብዙ ዘመን ተፈራርቆብናል አምባገነን። የዚህኛው አምባገነን ደግሞ በጣም ቅለሸሽ ባፍንጫ እንዶ እሱ አምባገነን ይሁን አምባገነንነትን የሚያገለግሉት እንኳን አይሰለቻቸውም እንዴ? ይሰለቻል እኮ አምባገነንን ማገልገል ራሱ ያቅለሸልሻል። ይሰለቻል፣ በቃ ይሰለቻል። ህሊና ያለው ሰው ገድለ ሙስሊሞች አስቡት። ሊሰራ የመጣ ልጅ ነው መስጂድ የተነካ ብሎ ሆነ ብለው እኮ ነው የሚገሉት። ወሽመጥን ለመቆረጥ ሞራልህን ለመንካት። ምክንያቱም አንተ ስትቃወም ድምጽን ስታሰማ ዝም ካለ የተደፈረ ነው የሚመስለው። ካልገደለ እንዴት አይገለም? ዝም ማለት እኮ ህዝብን ማክበር ማለት ነው። ፖሊስ ቆሞ ድንጋይ ስትወረውርበት ዞር በልልኝ ከአካባቢ ስትለው አይነን አለው ስትለው በመከላከያ እየተከላከለ ህዝብን ማክበር ኢትዮጵያ ውስጥ ሞት ነው። መዱላ መቀጥቀጥ መግደል ክብር ነው ለነሱ፣ ክብር ነው ለነሱ። የሚያበላቸው እስኪ እያንዳንድ ባለ ስልጣን ራስን ወደኋላ እየው ምን ማን እንደነበርክ። በኢትዮጵያ ህዝብ በገንዘብ የተራበ ህዝብ ማከል በልተ አብጠ ተነፋፍተ ቤት ያፈረስካል። ቁጥር ማዘልቀው ክፍል ያለው ቤት ከፈለከው ቦታ ወስደ መሬት እንደፈለከ አርገ የዚህን ህዝብ ገንዘብ የቦርሳ የኪስ ቦርሳ አርገ እንደፈለከ ሆነ ትብት ባፍንጫ በቃ ሲያቀለሸል ወደ መግደል ትሄዳለህ። ያጠገበህን ህዝብ መስጂድ አይደለም
أفرسابت زم بلو يا إنا كلا كلا على ما رنيم بك أورد أنفل لجنب بلو بيوت على تقلون ندي مقدل الناتا كلا ندي يا إتوبيا مسلموج لا مقدل فيت كسبتن بس أمادة لنيا لولنيا مستطيل لبنم يا إتوبيا مسلموج تقوى مجلسو بتام بميجر بنيتا مجلس أوتا نكأون اللالة لا يموتون يجنة بلاتشو بقلل تنيا من دنو قلل تنيا قلل تنيا وقن من دنو ميالتارو بوليس وچكو برو قلتلو قبو بمانا اللبن ينسو قدلو كما قدل مالفو هوسبيتالي دو ريسا ليوسلو لينتكو ريسا فلقو انا من دنو قلل تنيا قدلوال متىك على باتشوا؟ أي قدلهم سيتعززوا؟ عندم يتكوسا بوليس لاي؟ عندم تيجي تتكوسا بوليس لاي؟ عندم سو مفرد يلبتهم سيتعزز؟ يو تاني تا لا لا يجافرو ب؟ عند سو داتنا كا؟ الناس يفعلوا يتكوسا براسهم كون دات كلا كل بيبال أي كلا كلم؟ إني أيو تادرن نكرنا كوالن؟ أدرك أتادركنو؟ أدرك كتبوا لا أدركار؟ أتارك كتبوا لا أدرك؟ قدل تنيا بلو مجلس راسو سوية جاجلال لدي يمن قدل تنيا نو قدلوال لنناتو ريسا يدو الله تال مسجدين بمالو تمكنات لجال لين بلا ستبك هلات چنم كوش والا ندراسا چنن ديو هلات چوم سيتو چندراسا چيوت لجال چواتو ريساو سيمتا بمسجدو مكنات من زمبلو تنستو قدلو تيهن درافتو نية تتانو لمن اينن ماسكم كارچالن مسجدات چنن مادانان چلن إنن نو مجمرة ماسكوم هاللبن إن ماسكوم كالشالن لبس تيدا تشن يمتاقلو جاقنو تشن موتا تانشلن بيا دواوا ورساو يودكا اندفل لغا قدلو تيدو درافتو نميقات تركونا انيا بتعام عدد انيا ونيتا وستاني هاللن سلزي مسلمو چلزي قدائي بتعام تقرات مصاب مجلسو ما نقدلو انديت متى يك عاللبت مكسس عاللبت كمانجز كماس تيدو اكول انت ياك امانسات عاللبت نيا يجنة تيبالاتشو سلالنا دلن الله راسو يا جنة لا تفعل بان نلم عون إنيا إخنيا ميتبكو يا جنة بلا تشو سايحون سران ميمزنو الله يتقدلو بطن هوني تاسلم مناك يقل غدايوش متك اللباتشو لفرد مفارد اللبن غدايوش نقم من دايقلو كنقودا من دايقلو مفارد اللبن إهن النو أني لمسلمو تشملو هلت تنيا يا إتوبيا وندمو تشاكي نتوب ايو يؤرمو بيرسب تولادوج باتك علي مسلم يالونا تشي يؤرمو تولادوج سلامس تشيدو مفرس منم مايدنك انم شقر كتما سرطة منامن متلونا عندان دو تشيدومو اورم ياكللنا يوهونا ومنامن اندام عندما اقبام متلو اونات بي يمنقرات شو يؤرمو مسلمو تشمونو يا أمارا يا غراغ يا من مسلم وچونو عرب عرب والم يا الله أمريكا من الله ساوث أفريقا من الله مسلم بمولو وندم ماما چوچنو إيه يا إتوبيا بوليتيكا وين ميورمو بوليتيكا وين مي أمارا بوليتيكا مي فترو ميندم وين ميغنب بوادل إيه الله سبحانه وتعالى يعززنو يا الله ملك تن يعززنو مسلم عند عند قنبنا ولا مسلم مالت بلا إله إلا الله يا من كالله واستكر للاملاك يعلم يا لمسلم بمولو عندنو يتم عالم لين تقوليون كي سلزي ورمو سلونا كمسلم لتنبتلوات شلم عمارا كاللي يعلم عند مسلم عمارا بهر يتبال لأورمو نكمت لألو أورمو لأورمو مسلم نكمت عتقمو كاللو بروتستانت مسلم بروتستانت لمسلم ورمو عمارا كاللي يعلم أمارا مسلم وندمونه بوندم ما كنت قصدت مكناتهم بزيغا ياللو يأورم وندم يدوني وندمنا منم ما يتكمن ستنور بيتشانو منم ما يتكمن يمي تكمن يتعززكو يأخيرا وندم أورمو تشمونو أمارا تشمان نيا ومنيا يتعززنو يمتانو يتفترنو الله سبحانه وتعالى لمدقزات مسلم وندم ما كنت فترن يتم بوتا يالل مسلم لمدقور قور وندم ماتشن يلا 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 وندم ماتشن يا آخرة وندم مالت بتأم تلكنو يزنيه عالم وندم يمجرشو عالم وندم يزنيه وما فوق قارينو تو
منم ما يسرالهم مكناتهم كالك عهون باللو نجرله تأنكره أنت على ما ستكوم مسجدن قد ستكوم كرستيان ورم يكوم هلين نادادان مكناتهم من ده تاسبل تالد مسجدن كشجر كتما إلهال أنت تفترك ولا شجر كتما دلم نجر ولا جنتنا أنت تفترك يا الله ملك تنيان صلى الله عليه وسلم ممرا لتقبرن جياش ملسن ممرا اندالون نجرو أنت لتفتر يتعززك ورمواوي واندما ما جنة سيون اسلاماوي واندما ما جنة لتفتر اند تعززك نجرو كرسول صلى الله عليه وسلم تزاز كالله تزاز ويش اندما توتع نجرو يسون بوليتيكا إن يدزيو برنسيبل أنت وانز اندما شاقر نجرو يانت مجر رشاهوت جنة مهون نجرو زاركو سلو رمو نكرا كرا لنميلوس بدك قالونا أهل ما كفسي هون أسبي كراوتة الله أكبر للتر ورمي على شقر لي ولو ما لتجمرو لذينو أمارك اللي على المسلم الشالح للمله السون دزاي لهم بس لما تقنان يالله يزار قد يابك على أنت الناس وقا لليلو كم للناس تمراتشو يقبال مسلموش زرن ينت من من دم ما سرع ينيا وان دم ما جنت يا أخيران اسلام الناس ينكا مسجدو تشاكم سينكا مسلم سينكا يتين يوم زريون يكور القرانان تازنان من تبلنان ورموهن الله سبحانه وتعالى ورمو العالم عمار العالم تقرى العالم ندرقن ما من يومون كاسلمنا وجي اللاكال أنت يعني نسو مكتلو النقر اسكال تكتل كدرس وشاتونا عايودهم بلون عايودهم بورمونة نودي مثلا عايودهم يندازي شكر سيمتا اللي عراجنو ميلي راسو عايودهم والله يورمو مسلموش بنان تلا لتكامون نشمال لسابل ساتل انتنا من دنيا لوت كورمونة تاچن بالي سماچن اكو محمد احمد كميهون اكو نيالوت اسلمنا اللي ماستال يراسا اچون بروتستانت نتيزو اياسفافو بروتستانت اندات التال الهوات مكفل اللب ياسكفل لقو دلس يهدو يفل لقو تنياربون انيا يمتانو لات اواتا عدلم الله سبحانه وتعالى عيش اواتم لقوم نقرنو سلسل انقواني نا عقانم توچنم يفتر ناچاو نيان انين بابيچاني نتن دي قزوين او نيال سلسل اللهان بابيچاني نت يمن نقزابت من قد دقمو الله بابيچاني نت يمن ملكبت امنت اسلم النانو سلسل يمن اقنانيان يهينو مالتنو يهي قمت نمو كمنم كورمو نتم كاماران نتم كتقرن نتم الزيقا كاللو يزرزر يالا كمير راوتو قراكم بو بلاينو ايه لهود كميشوهو بولتكا بلاينو ياخي راقود داينو ايان دان دكا برتقبال اندات رسا يزاني ورمون نتا دلم يادن تقرن نتا دلم يادن اماران نتا دلم يادن يزاني لا اله الا الله نوم يادن يورمو مسلمون دمتو چاچنن كمن قزيون بلاينو بطاما كبر كواتشو በጣም ያከበርኳችሁ በጣም ትክክለኛ ምላሽ ደሰጣችሁት ትክክለኛ ሙስሊሞች የኦሮሞ ሙስሊም ወንድም በየወን በየተወላጆች ሙስሊም ወንድሞቻችን በጣም የምታቆሩ ናችሁ በደንብ ነው ያሳያችሁት ከእስልምናችን ከመስጂዶቻችን በላይ አይደለም ዘራችን ይህ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው ይህ ዘረኝነት ጥንብናት ያሉበትን መንገድ ያሳያችሁበት ነው በጣም መታቆሩናቸው ፖለቲካቸውን የመታችሁት እንደዚህ እንደዝም ወርወር የሚሉትን ሰውን ያባሉ ለራ ላንተም የማይጠቅሙ ሲመቻቸው ለራሳቸው ድምጽ ለማብዛት የሚፈልጉ ነገር ግን ሲመቻቸው ከአጥዮቹ የማይተናነስ እስልምናን የሚጨቁኑ ናቸው ኦሮሞ ነው ክርስቲያኖቹ አሁን በንግግራቸው እንደሰማ ነው ይሄንን ችግር በደንብ ነው ያስተማረን የኦሮሞ አንቂነን የሚሉትን አየናቸው ኢንተርኔት ላይ ስለዚህ ዛቹ ሲበር ሲረጡ የነበሩት አጼዎቹ ሲበድሉ የነበሩት ግዜው ስለሰጣቸው ነው እና ግዜው ሲሰጣቸውና ሲመቻቹ ሙስሊሙን ለመክፋት ፕሮቴስታንት ለማስፋፋት የራሳቸውን እምነት ለማደግ ምንም ወደ ኋላ አይሉም በትክክል ከሆነ ለምን እንደው ሙስሊም ክርስቲያን ኦሮሞዎች ለምን እንደ ያልጨውት
የኦሮሞ ነው ኦሮሚያ ክልል ያለ ነው የትም ሀገር ኢራቅ ያለ መስጊድ ቢፈርስ እኔ ቆሽት ያራል ታዝጄ ነው ይሄ የኦነግ ፕሪንሲፕል ወይም ደግሞ የባአደም ፕሪንሲፕል ወይም ደግሞ የወያኔ ፕሪንሲፕል አይደለም ይሄ የእስልምና ፕሪንሲፕል ነው ሙስሊም እንደ አንድ ግንብ የተያያዘ ነው ተብለናል ስለዚህ እዚህ ውስጥ ዘረ መግባት አይችልም ፖለቲካ መግባት አይችልም እዚህ ውስጥ መለየት አትችሉም ተዘግቷል ተቆልፏል ምክንያቱም አላህ ሱብሃነሁ ወተዓላ ቆልፎታል አትችሉም ስለዚህ መስጂድን መንካት ኦሮሚያ ላይ የሚሆን የትም ቦታ ይሁን እያንዳንዱ ሙስሊም ዓለም ላይ ያለ ሙስሊምን ያንገበግባል ሂጃብን መንካት ዓለም ላይ ያለ ሙስሊምን ያንገበግባል ምናልባት ከኤርፖርት ላይ ያልፍ ይችላል የክርስትና ሃይማኖት ኤርፖርት ላይ ሊያበቃ ይችላል ወደ ውጭ ሀገር ስትሄድ ምንም በመጣቡም በምንም ላትገናኝ ትችላለ እስልምና ዓለም አቀፍ ነው ምን እናርክ ይሄ ያበሳጫችኋል እንዴ ይሄ ያናደዳችኋል እንዴ እናንተ የእስልምና ውስጥ ያሉ ኦሮሞዎች ስለ መስጊዳቸው ሲጮሁ ጉዳዩ ዓለም አቀፍ ሲሆን ስለ ሃይማኖታቸው ሲጮሁ ከዘር ሲወጡ ተናደዳችሁ ምክንያቱም በዘር ልትነግዱባቸው ልትበሉባቸው ነበር ተበሳጫችሁ እና ሳታስቡት አወጣችሁት ጥላቻችሁን ስለዚህ ይህ እንቅስቃሴ ለኦሮሞ ሙስሊም ወንድሞች እህቶቻችን ትልቅ ደውል ነው አላህ ሱብሃነሁ ወተዓላ እንድታቁ ያደረገላችሁ እንድትረዱ ነው አላህ ሱብሃነሁ ወተዓላ ይሄንን ነገር ያመጣው እንዳትታለሉ ነው ተገነዘባችሁ አይደል ምን አይነት አመለካከት እንዳላችሁ ኦሮሞ ቢሆን እንኳን ስለ መስጊድ ስትጮ እንዴት እንደሚከባው አንተ በጣም የምታምነው በዚህ አጋጣሚ የኢትዮጵያ ሙስሊሞች እንዲያቆጥ መልገው የመጀመሪያው የጆሃር መሐመድ ዕውቅና የተጀመረችው አንድ ርምጃ የኢትዮጵያ ሙስሊሞች የመብት ጥያቄ በጠየቁበት ወቅት ያንን በዛው ጉዳይ ላይ ኢንተርቪው በመስጠቱ ነው ማንንም ማያቀው ከማስተር ፕላኑ በፊት በዛን ወቅት ሐምዛ ቦረና ለኢትዮጵያ ሙስሊሞች ይታገል ነበር ቢቢኤን ሬዲዮ ላይ አብረን ሰርተናል ከዛ በኋላ ሱዳን ዳቃም የሚባል ኦሮምኛ ሬዲዮ ጀመረ ከዛ በኋላ ማስተር ፕላኑ መጣ የኢትዮጵያ ሙስሊሞች ንቅናቄ ዝቅ ሲል ወደ እንቅስቃሴያቸው ወደ ኦሮሚያ ማስተር ፕላን ከፋ አደረጉት ሐምዛ ቦረናና ጀዋር መሐመድ ይገናኙ ነበር ሳውዲ ሆኖ ያኛው አሜሪካ ሆኖ ማለት ነው እና አሁን سنናስበው የመጀመሪያው መቃወም ያለበት ማስተር ፕላን ሌሎች ነገሮችን እንደተቃወመ በሙሉ ጀዋር ወጥቶ በኦሮሚያ ላይ የሚደረገው መስጊድ ፈረሳ መቃወም ነበረበት ፖለቲካ ላይ በጣም እንደሚናገር ሁሉ እኛ እኮ ጀዋርን የጮህንለት የሚያራምደው የዘር ፖለቲካ እኛን ጥሞን ተመችቶን ወይም አርኪ ሆኖ ለሙስሊሞች አስደሳች ሆኖ አይደለም ነገር ግን ከጀዋር የተለየ ሐሳብ የላቸውም እነበቀለ ገርባ ከጀዋር የተለየ ሐሳብ የላቸውም እነመራራ ጉዲና ከጀዋር የተለየ ሐሳብ አይደለም ያላቸው ሌሎችም የኦሮሞ ፖለቲካ አራማጆች ነገር ግን 360 ጨምሮ ሌሎችም ነጥለው ጀዋር መሐመድ ላይ የሚያነጣጥሩት የፖለቲካ አመለካከቱ ከሌሎች የተለየ ሆኖ ሳይሆን በሙስሊምነቱ ነው ብለን ስንጮህ ነበርው ስንደግፈው ነበርው የኦሮሞ ፖለቲካን እንኳን አናቀው ነገር ግን ጀዋርን ደግፈው ነበር ምክንያቱም በሙስሊምነቱ ብቻ ፖለቲካው ሲገባ የጀዋር ብቻ ዘረኝነት ታያቸው የሌሎቹ ሳይታያቸው ነጥለው ለመምታት ሙስሊም ስለሆነ ፖለቲከኛም ይሁን ዘረኛም ይሁን ሙስሊም ከሆነ ስለማይጠማቸው ብለን ነው የተነሳ ነው አይደል እንዴ ስንቃወም የነበረው ስለ መስጂድ እንዴት ዝም ይላል ከመስጂድ በላይ ምንም ነገር የለም ከእስልምና በላይ ምንም ነገር የለም ያስከ ፖለቲካ አፈር ከድሜ ይጋጥ ያንተ ክብር አፈር ከድሜ ይጋጥ ከእስልምና ክብር ከመስጂድ ክብር ከሙስሊሞች ክብር የሚበልጥብህ ምንም ነገር የለም ማንንም ይቀየ ማንንም ይክፋው ማንንም ይከርፈው ልትናገር ይገባሉት እንዴት ሙስሊሞች ላይ እንዴት ይገደላሉ ብለ ለሌሎች ጉዳዮች ፖለቲካዊ ጉዳዮች ላይ ደም ስር ተገታትሮ እንደምትናገረው መናገር ነበረብህ ወዲያው ይሄ የአኺራ ጉዳይ ነው
ሌላው ዱንያ ላይ በልተ አሳልፈው ራቆትን ተከፈነን ምትገ እዚ ጥለው መጥፎ ነገርውንም ጥሩ ነገር የአኺራ ጉዳይ ከመንም ይበልጣል ያውን የተከለከልንበት የዘር አረንቋውስ ገብተን ማስጠንቀቂያ ጥምብ ነው አትቀው የተባልንበትን ውስጥ ገብተን ምን ማጂክ አይደለንም በጣም ነው ማደንቃቸው ፖለቲካ ውስጥ የሌሉ የኦሮሞ ሙስሊሙ ወንድሞቼ አንዳንዶቹ የሚናገሩት ንግግር በጣም እንባ ነው የሚያመጣው በጣም ነው እነሱን ወንኩኝ ነው የሚያሰኘው በጣም ዘረኝነት ውስጥ በተገባበት ሂደት ሁሉም የዘረን ዘረን ዘረን በሚልበት ሁኔታ ሰዎች ዘረኞች ናቸው ብለው አሰባቸው የዚህ አይነት ነገር ይደግፉናል ብለው ሲሰሩ እኔ ከስልምና የብለው መተው እያለቀሱ ሲናገሩ በጣም ነው ያከበርኳችሁ የኦሮሞ ሙስሊም ወንድም እህቶቼ በጣም በቃ ቃላት የለኝም ኩርት ነው ያልኩት እንኳን አልহামዱሊላህ አላህ ሙስሊም ያረገኝና ያልኩት እንኳን ከሙስሊም ተፈጠርኩና ያልኩት ከምንም በላይ ነው ስልምናውን የሚያስቀድም ምንም ነገር ማንንም ምንም በጣም የሚያኮራል ስለዚህ ሌሎቻችንም ልክ እንደዚህ ልናደርግ ይገባል ልክ እንደዚህ ልናደርግ ይገባል እነቴን ነው ወንድሞቻችን የሞቱት እንደነሱ እንደ ባለስልጣኖቹ ልጆች ባይደላቸው ምቾት ራስ አርገው ባይተኙ ለፍተው አድረው ሰው መሆን የሚፈልጉ በስራቸው ቤተሰብ ያላቸው ልጅ ያላቸው እናት የሚጦሩ ድፍትን የተደረጉት በጭካኔ ከዛ በኋላ ሄዶ ገብቶ ደፋውት እኮ ይላል በጣም ማስቆም አለብን እያንዳንዳችን በራችን ተንኳክቶ እንደሞትን ቁጠሩት እንዳለን እንዳትቆጥሩት ነገ የኔ ምጣ ነው ምንም ተረጥረ የለው ያውም የማህበራዊ አንቂ ሆነን ነገ የኛ እጣ ነው የታባቱ ያንን ደፋውት ይላል ከዛ በኋላ ድራፍቱን ይገለብጣል ሄዶ ማስቆም አለብን ሳንሞት መጅሊሱ እንደዚህ አይነት አይደለም ከናንተ የምትጠብቀው መግለጫ ለኛ ምንም ትርጉም የለውም ነገር ግን የተግባር በፍጹም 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 ህዝባችንን እናነቃንቃለን ያጋደለውን አንጡ ምክንያቱም መስጂዱ ሰብራቹ ገብቷቸዋል ድንጋ አይደለም ዱላ ብረት ይዞ መውጣት አለበት አትችሉም መስጂዱ ሰብራቹ ገንጥላቹ መግባት መስጂዱ ውስጥ መግባት አትችሉም ለምን ገባችሁ ያንን በማድረጋችሁ በተፈጠረው ባጓሮ ለሞተው ተጠያቂ ናችሁ ገደሉም ይምጣ መጠየቅ አለባችሁ መጅሊሱ አላህ የጀነት ይበላቸው ነገ ምን እንገደላለን በቃ እንጠይቃለን ገለልተኛ የሞቱትን ቤተሰባቸው አላጥናቸው ገለልተ ተሽከርካሪ ወንበር ላይ ቁጭ ብላችሁ ሰዎች እየሞቱ መሞት የነበረባችሁ ወጣችሁ እናንተ ናችሁ የምትመሩት ህዝቡን ለመስጂዱ መሞት የነበረባችሁ እናንተ ናችሁ ከፊት ወጣት አይደለም መቀጨት የነበረበት ማን እንግደለኝ መስጂድ ላይ መተብላችሁ እናንተ ነበራችሁ መቅደም የነበረባችሁ ሁሉ ጊዜ ወጣቶች እየተቀጩ ይቀጥላል እንዴ ለምን በዛች እናት ቦታ ሁኑን ልጇን ባጣችው እናት ቦታ ሁኑን ሁሉም አስብ ወጥቶ የቀረው ልጅን ከዛስ ምን አይነት ንዳድ ነው የሰጠናት የጀነት ይባል ለመስጂዱ ብሎ ዝም ነው ምንለው ይሄን ሳንፋረድ ሳንጠይቅ እንደዚህ ነው የሚያበቃው ገለልተኛ ምናም ተብሎ ያሳዝናል በጣም ያሳዝናል በጣም አፍሬያለሁ ስለዚህ መጠየቅ አለባችሁ አሁን መጅሊሱ መቀሳቀስ አለበት እውነቴን ነው ምለው ፖለቲካ አይቀጥልም ፖለቲካ ግዚያዊ ነው ልክ ተመጥቶ እንደሚያልቅ ከረሜላ ነው አሰልቺ ነው አላቂ አልቆ አይተናል እነሱ ስልጣን ላይ ሲቀመጡ አዲስ ስለሚሆንባቸው ሁሌ ስለሚጓጉ ነው ሁሉም የሁሉም ባህሪ ነው አዲስ ባህሪ አይደለም ይሄ ግን እንደጓጉ አልቆ ተመጥተው ያልቃል ያልቅባቸዋል ምንም ሊያረጉት አይችሉም ምክንያቱም ስልጣን ያላህ ብቻ ነው
ግን ሁሉም ፖለቲከኛ ስልጣን ላይ ሲወጣ ዘላለም መኖር ነው የሚመኘው ስለዛ ነው የሚቆፍረው በዛ ምክንያት ነው የሚገድለው ግን አይኖርም ምክንያቱም ኖሮ የታየ የለም ብቻውን በስልጣን ላይ የሚቆየው የማይወድቀው የማይገዳደደው አላህ ሱብሃነሁ ወተዓላ ብቻ ነው የሱ ስልጣን ብቻ ነው የማትናጋው ዘላለም ግን ሰዎች ስልጣን ላይ ሲወጡ ምቾት ያጓጓቸዋል ነፍስያ ከዛ ሞት ነው የሚመርጡት የጠየቃቸው ሁሉ ከዛ ጎትቶ የሚያወጣቸው ይመስላቸዋል ለሀገር አስበው አይደለም በጉሮሯቸው ይመጣ ይመስላቸዋል በምቾታቸው ይመጣ ይመስላቸዋል ለሀገር ተጨንቀው አይደለም የሀገር ሰላም የሚጠበቀው ሆብሎ ሰልፎ ተወረቀት ይዞ ይወጣን በጥይት በመምታት አይደለም ድንጋይ ቢወረውር ምንድነው ታዲያ የተቆጣ ህዝብ ፖሊስ ዲን በድንጋይ ቢመታው ምን ችግር አለው የሚያገለግለው ህዝብ አይደል እንዴ ተቆጥቶ የመጣው ይሄንን መሸከም ካልቻለ ታዲያ ኮራ ብሎ እሱ እየደበደበ እንዲኖር ነው እንደምንከብል ተገቢ አይደለም ስለዚህ ስልጣን ያጓጓቸዋል ያሳብዳቸዋል ያንጠለጥላቸዋል ሁሉ ግዜ ያንን ብቻ እንዴት እንደሚያቆዩ ነው ግን ደሞ አያቆዩትም ግን ደሞ አይኖሩበትም የኖረም የለም ምክንያቱም ስልጣን ኃላፊ ነው ስለዚህ እነዚህ ሰዎች የሚያደርጉት ነገር ሊያስገርመን አይገባም ሁሉም ስልጣን ወዳድ ሲያደርገው የነበረው ነው ያደረጋል ማስተካከል የምንችለው እኛ ነን ምክንያቱም ምብልጽ መሆን ያለብን እኛ ነን ሁሉም ስልጣናቸውን ለማስጠበቅ ይራወጣሉ ላያስጠብቁት ላያኖሩት ነገር እኛ ከነሱ ጋር አብረን ገደል መግባት የለብንም እኛ ከህዝባችን ጋር እንቆያለን መቃወም ያለብንን መቃወም ጥሩ ማለት ያለብንን ጥሩ ብላችሁ ማወቅ አለባችሁ የህዝብ ወኪሎች ሁላችሁ ሁላችሁ ይሄ በጣም የሚያሳዝን ነው ገድሉ ሆስፒታል ሄዳሉ ሬሳውን ብለው 69 ነው እንዴ እ የ 66 ሰው አብዮት ነው እንዴ ሬሳ ገድሉ ሬሳ አልሰጠም ሙስሊሞች ሁላችሁም አንድ ሁኑ ሙስሊሞች ልዩነትን ቀንሱ በመድር ላይ ሁሉ በዚችም ሀገራችን ላይ አላህ ሱብሃነሁ ወተዓላ በብቸኝነት የሚመለክበት ዲን እስልምና ብቻ ነው እንቅፋት ይበዛዋል ብዙዎች ይጠሉታል አንድም ቀን ደልቶ ታያቅም ኢትዮጵያ ውስጥ ነገር ግን እኛ ልዩነትን እንፈጥራለን እናረግባለን በራሳችን ላይ ራሳችንን ለኩሳለን ለጠላቶቻችን መዶሻ እንሆናለን ለሚጠሉን ሰዎች በችግሮቻችን ግዜ የሚረዱን ይመስላሉ ጠንካራ ህብረት ሲኖረን ታሰጉናላችሁ ይሉናል አራጆች ይሉናል ሙስሊም ታርዶ እንጂ አርዶ አያውቅ ሙስሊም በስሙ ታረደ በስሙ ወንጀል እየተሰራ ለሙስሊም ይሰጣዋል ሁሉም ጠላት ሆነ ጻሩም ቅጠሉ ምራራውያኖች ትልልቅ መሳሪያዎቻቸውን በሙስሊም ሀገሮች ላይ ነው በህፃናትና ባሮጊት ላይ ነው የሚወክሩት በዚች ዱንያ ላይ በግፍ የሙስሊሙን ያክል በግፍ የሚጮህለት አጥቶ የፈሰሰ ደም አለ እንዴ? የማን ደም ነው በዚች ዱንያ ላይ? እኛ እንኳን ባኖርንበት ዘመን በሚያሳዝኑታ እንደ ጎርፍ የፈሰሰው የማን ደም ነው? የሙስሊም አይደል እንዴ? ማን ነው ህፃናቶች ያለቁት ማን ነው የተሰደደው ሙስሊም አይደለም እንዴ አራጅ ትሉናላችሁ ማን የታረደው ማን ነው በቦምብ የተደበደበው ማን ነው በግፍ የተሰቃየው ማን ነው ንብረቱ የተዘረፈው ሙስሊም አይደለም እንዴ ግፈኞች ናችሁ ሙስሊም አራጅ ናይ ትላላችሁ የታረደ ያያችሁ ፈጣሪ ፈረዳችኋል ነገር ግን እኛ ምንም ይበሉ ምንም ሙስሊሞች አንድ ነን አባካችሁ ተነጣጥለን አንበላ በዘራ እንከማፈል በላይ ላይ ለላ እንተሳሰር በእውነት ምንም ማዝኑልን አላህ ስብሃነ ወተዓላ ብሎ አላ ምንም ብንቆነጃጅ ምንም ብናዘማምረው ነገሩን ምንም ነገር ብናረቅ አላህ ስብሃነ ወተዓላ ያለውን ነገር ማጠፍ አንችልም የሩቅንም የቅርብንም አዋቂ እሱ ነው ተናግሯል ትጓረዳላችሁ ስትለያዩ ብሎናል ትዳከማላችሁ ብሎናል መጫወቻ ትሆናላችሁ ብሎናል እንዳንሆን ሬሳ
የወንድሞቻችን ሬሳ መሬት ላይ ወድቁ ጦር ሰብቀው አይደለም መሳሪያ ይዞ እየተገደለ ለድርድር እየተጠየቀ ህፃናቶች እየገደለ ህፃናቶች ጥሎ ይመጣ ሰራለ ብሎ ይመጣ ለምን መስጂድን ብሎ ፖለቲካል ጠየቀ ስለዘራ ላነሳ ለምን መስጂድ ይዳፈርሳላችሁ ሰራል በጥይት ተመቱ ተራሩ ጠውሬሳውን ሆስፒታል ሲወስዱ ጥሬሳውን አምጡ መጅሊሱ ይሄንን ነው የጀነት ይበላቸው ብላችሁ ምታልፉት እናንተንም አላህ ይፈረዳችኋል እናንተንም ምናንተናችሁ መሞት ያለባችሁ ቀድማችሁ መግለጫ እንድትሰጡ አይደለም ቀድማችሁ ሰልፍ ከመውጣቱ በፊት እንደ ኦርቶዶክስ አባቶች ታሳፍራላችሁ ስለዚህ ሙስሊሞች አንድነታችንን እንጠብቅ መጅሊሱ ላይ ደግሞ ጫና እንፍጠር የገደሉትን እንድትከስ ገለልተኛ የሚባል ነገር